ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደ ኢትዮ ብሌንድ ቻናል በሰላም መጣችሁ። እኔ ሰለሞን ነኝ። ዛሬ ይዤላችሁ የመጣሁት እንዴት ኳድ ሪሜሸርን ብሌንደር አዶን እንዴት ኢንስቶል እናደርጋለን እንዲሁም ደግሞ እንዴት እንጠቀማለን የሚለውን ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ይህንን ቤተሰብ መቀላቀል ትችላላችሁ። አሁን ወደ ቪዲዮ። ቴሌግራም ፔጅ አለ ኢትዮጵያን 3D አኒሜሽን የሚል ጆይን አድርጉት። ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ኳድ ሪሜሸር የሚለውን ሴቭ አድርጋችሁ የምትፈልጉት ቦታ ላይ ሴቭ አድርጉት። ከዛ ኳድ ሪሜሸርን ኤክስትራክት ታደርጉታላችሁ። እዛ ከከፈታችሁት በኋላ ኳድ ሪሜሸርን አዶን የሚል አለ። እዛ ብሌንደርን እንከፍታለን። ብሌንደርን ከከፈታችሁ በኋላ ፕሪፈረንስ የሚለው ውስጥ ኤዲት ውስጥ ፕሪፈረንስ አዶን ክሊክ ታደርጉትና ኢንስቶል አለ። ኢንስቶል ታደርጉታላችሁ። ከዛ ያስቀመጣችሁት ፋይል ቦታውን ትከፍቱትና ኳድ ሪሜሸር አዶኑን ኢንስቶል ታደርጉታላችሁ ማለት ነው። ከዛ ቼክ ማድረግ አለባችሁ። የኔ ኦልሬዲ ኢንስቶል ስለሆነ ቼክ ታደርጉታላችሁ ግዴታ። ዜን ሴቭ ታደርጋላችሁ። አሁን ብሌንደርን ዘጋና እዛ ይሄ ኳድ ሪሜሸር ኢንጂን የሚለውን ኮፒ ታደርጉታላችሁ። እዛ ለበለጠ ኢንስቶል ስታደርጉ እንዲመቻችሁ ሪድሚ የሚለውን በደንብ ይዩት። እሱ ላይ ለላችሁ ሲ ፕሮግራም ዳታ ምናምን የሚለው ውስጥ ኮፒ አድርጋችሁ ሪፕሌስ ማድረግ አለባችሁ የኢንጂኑን ማለት ነው። እዛ ሲ ውስጥ ኤክሰርሳይዝ ኳድ ሪሜሸር እዛ ኢንጂኑ ላይ ሪፕሌስ ታደርጉታላችሁ። ፔስት ሪፕሌስ። ከዛ ዘግታችሁ ብሌንደርን ትከፍቱትና አሁን ኤንን ተጭናችሁ ኳድ ሪሜሸር አለ ማለት ነው። አሁን ወደ የኛን አኒሜሽን አለ ሃይፖሊ ዳይኖሰር አለ። እሱን ሪሜሽ ማድረግ አለብን። ስለዚህ ኳድ ሪሜሸርን በመጠቀም እኔ ለፈለኩት 15000 ፖሊ ካውንት እንዲኖረው 15000 እንዲከፋፈልልኝ ማለት ነው። ሶ 15000 አረግና ሲሜትሪ የሚለው ከታች የምታዩትን ቼክ ማድረግ አለባችሁ። ኤክስ ሚረር ሲሜትሪ ቼክ ማድረግ አለበት። ከዛ ሪሜሽ ታደርጉታላችሁ ማለት ነው። ከዛ አንቲቫይረስ ካላችሁ ብሎክ ያደርገዋል አዶኑ። ስለዚህ ኪፕ ኢት ረን ማድረግ ነው። ኪፕ ራን ታደርጉታላችሁ። ከዛ ይቆራርጠውና አሁን ጨርሷል ማለት ነው። በአጭር ደቂቃ ባልሞላ ውስጥ እንደዚህ ፖሊ ካውንት በሌላ በጣም ከባድ ነው፣ ያፈጋል። ስለዚህ በቀላሉ በዚህ አኒሜሽን ሬዲ የሆነ ካራክተር ፖሊ ካውንት ማድረግ እንችላለን፣ ሪሜሽ ማድረግ እንችላለን። ስለዚህ ዛሬ የነበረን ይሄ ነው። አስተያየት ካላችሁ ኮሜንት ላይ ጻፉልኝ። አዲስ የሆናችሁ ሰብስክራይብ በማድረግ ጆይን ማድረግ ትችላላችሁ። ስለዚህ ዛሬ የነበረን ይሄ ነው። ታንክ ዩ ባይ ባይ።